ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ትላንትና በታላቁ የሚሊኒየም አዳራሽ የመልካም ወጣት 2011 የመክፈቻ ፕሮግራም ተካሂዶ ነበር። በመክፈቻ ፕሮግራሙ ላይ የተለያዩ የቤተክርስቲያን አገልጋዮችና የመንግስት ባለስልጣናት ተገኝተውበት ነበር። ፕሮግራሙ ምን ይመስል ነበርና አንዳንድ ሰዎች ስለዚህ ፕሮግራም የተናገሩትን ወደ እናንተ ይዤ ቀርቤያለሁ። አብራችሁኝ ሁኑ። መልካም ወጣት 2011 በይፋ ተጀመረ። በአዲስ ኪዳን ቤተክርስቲያንና በማርሴል ቴሌቪዥን በጥምረት የሚካሄደው የመልካም ወጣት ፕሮጀክት በትላንትናው ዕለት በይፋ በሚሊኒየም አዳራሽ ተመርቆ ተከፈተ። ስልጠናው ከፊታችን ሐምሌ 8 2011 የሚጀምር ሲሆን በሰባት ዙሮች በዘንድሮው ዓመት ብቻ 30 ሺህ ወጣቶችን ያሳትፋል። በትላንትናው ዕለት በነበረው የመክፈቻ ፕሮግራም ቀዳማዊት እመቤት ወይዘሮ ትዝናሽ ታያቸውና ወይዘሮ አዳነች አበቤን ጨምሮ በርካታ ቁጥር ያላቸው የቤተ ክርስቲያናት መሪዎችና ዘማሪዎች ታድመውበታል። ዘማሪ በረከት ተስፋዬና ዘማሪ ተከስተ ጌትነትን ጨምሮ ሌሎች የሶሎና የሽብሸባ ቡድኖች በዝማሬ አገልግለዋል። መልካም ወጣት ፕሮጀክት በ2009 ዓመተ ምህረት 10 ሺህ ወጣቶችን በማሳተፍ የተጀመረ ሲሆን ባሳለፍነው 2010 ዓመተ ምህረት 20 ሺህ ወጣቶችን በማሳተፍ በርካታ ውጤቶችን አስመዝግቧል። የተጀመረው የወጣቶች የስልጠና ማዕከል ሙሉ በሙሉ ግንባታው ሲጠናቀቅ 70 ሺህ ወጣቶችን በአንድ ጊዜ ለማስተናገድ እንደሚሰራ በመርሃ ግብሩ ተጠቅሷል። እኛ ኢትዮጵያውያን ወጣቶች የአዲስ ልደት አብሳሪ እረኞች፣ የትንሣኤ ደውል ምስክሮች እንጂ የጠላቶቿ ድንጋይ አቀባዮች መሆን የለብንም። ከአጠቃላይ የኢትዮጵያ ሕዝብ ቁጥር 3/4 ወይንም ወደ 70 ሚሊዮን ወጣቶች በሚኖሩባት ሀገራችን ኢትዮጵያ ወጣቶች ራዕይ ያላቸው ከጫትና አልኮል ከተለያዩ መጥፎ ሱሶችና መጥፎ ልምምዶች ነፃ የሆኑ በእውቀት በጥበብ የተሞሉ ለሀገራችን ብቻ ሳይሆን በዓለም ላይ ተጽዕኖ መፍጠር የሚችሉ ለሀገራቸው ለቤተሰባቸው ጠቃሚ የሆኑ ዜጎች እንዲፈሩ መልካም ወጣት በሚል ፕሮጀክት ቀርጾ በእግዚአብሔር እርዳታና እርሱ በሰጠው ጥበብ አገልጋይ ዮናታን አክሊሎ ዘንድሮ ለሶስተኛ ጊዜ በሚሊኒየም አዳራሽ ፕሮግራሙን ጀምሯል። በፕሮግራሙ ላይ በርካታ የመንግስት ባለስልጣናትና የኦርቶዶክስና የእስልምና እምነት ተከታዮች ተገኝተውበታል። በስልጠናው ላይ የሚካፈሉት ወጣቶች ከ35% በላይ የሚሆኑት የኦርቶዶክስና የእስልምና ተከታዮች ሲሆኑ ማንም የነገ ታላቋን ኢትዮጵያ ለማየት የሚናፍቅ ጤነኛ ሰው ከአገልጋይ ዮናታን አክሊሉ ጎን ቢቆም ምንም አይገርምም። በጣም የምንወደው ወንድማችን ወንጌልን ብቻ በመስበክ የሚታወቀው ወንጌላዊ ተክሉ ተመስገን ስለ መልካም ወጣት እንዲህ ብሏል። እግዚአብሔር መጨረሻ የምትሆነውን ነግሮህ ከተበላሸህበት ጀምሮ ይሰርሃል። ሲጠራህ ግን በሚጨርስህ ማንነትህ ነው። አብርሃም አንድ ልጅ ሳይኖረው ስሙን ቀይሮ አብርሃም የብዙዎች አባት አለው። ሳራንም እንደዛው። እግዚአብሔር የሚያየው የነገን አንተን ነው። ይህንን ያልኩት በምክንያት ነው። መልካም ወጣት የሚለው ፕሮጀክት በአገልጋይ ዮናታን የተጀመረውን ለማንሳት ፈልጌ ነው። እነዚህ ወጣቶች ጠጪ ይሁኑ ቃሚ፣ ሌባም ይሁኑ ወንበዴ፣ መጨረሻቸው መልካም ወጣት ነው። ስለዚህ ነጋቸውን አይተን እግዚአብሔር በውስጣቸው ያስቀመጠውን በጎ ነገር ፈልገው እንዲያገኙና እንዲሆኑ ማድረግ የተወሰኑ ሰዎች ሥራ እንዳልሆነ አውቀን ሁላችንም በጋራ እንቁም። ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ከሁሉ የሚበልጠውን ደግሞ ትውልዱን እግዚአብሔር እንዲጎበኝ በጸሎት ልንደግፍ ይገባል። አንድ ውሃ ከምንጩ ቢመረዝብህ እየወረደ ያለውን ውሃ አታክመው። ወደ ምንጩ ሂድ፣ ሕክምናህን እዛ ጀምር። ያኔ ውሃውን ሁሉ ትፈውሰዋለህ። የብዙ ችግሮች ምንጫቸው የወጣቱ ስነ ምግባር መበላሸት ነው። ክፋት፣ አመፅ፣ የፖለቲካ አለመረጋጋት፣ ዘረኝነት የዚህ ችግር ውጤቶች ናቸው። ይህንን ለማስተካከል ደግሞ ከሚወርደው ውሃ ከዘረኝነት ከጥላቻ ሳይሆን መጀመር ያለብን ከምንጩ ከወጣቱ ነው። እሱ ሲፈወስ ዘረኝነት ይፈወሳል፣ ፖለቲካው ይፈወሳል፣ አገር ትፈወሳለች። ስለዚህ ይህ ሥራ ተጠናክሮ ይቀጥል።
ሁሉም በእያለበት አስተማሪው በትምህርት ቤቱ የሃይማኖት ሰዎች በማምለኪያ ስፍራቸው ትውልድ ይቅረጹ። ከተለያየ ኢየሱስ የጸዳ ትውልድ እንፍጠር። ለሚቀጥለው ትውልድ ሰላሟ የተጠበቀና የበለጸገች ኢትዮጵያን እናስተላልፍ። እንግዲህ ይህንን ፕሮግራም በተመለከተ የተለያዩ ሰዎችን ለማናገር ሞክሬያለሁ። ሁሉም ሰዎች የሚሉት በእለቱ የነበረው የእግዚአብሔር መገኘት በጣም ደስ የሚል ነበረ። የተለያዩ ዘማሪዎች ዘምረዋል። እነ ቢንያም፣ እነ አቤኔዘር፣ እነ ይስሐቅ ሰዲቅ፣ ፓስተር ተከስተ ጌትነት፣ በረከት ተስፋዬ፣ እንዳለ ወልደ ጊዮርጊስ፣ እነዚህ ሁሉ ዘማሪዎች የሚገርም የአምልኮ መንፈስ ነበረ። በጥሩ ሁኔታ ህዝቡም ያመልክ እንደነበረ ነው የገለጹልኝ። እንግዲህ ፓስተር ተከስተ ጌትነትን ጠይቄው እሱም የሚገርም አምልኮ እንደነበር ነግሮኛል። ሰብለም በፌስቡክ ላይ የምናቃት ሰብለም፣ እሷንም ጠይቂያት። በጣም ለመግለጽ በሚከብድ መልኩ ነው እሷም የነገረችኝ። የሚገርም የአምልኮ ጊዜ እንደነበረ ነግራኛለች። እንግዲህ ይህ የመልካም ወጣት ፕሮጀክት እንዲቀጥል ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባል ባይ ነኝ። በዘንድሮው የመልካም ወጣት 30 ሺህ ወጣቶች ይሳተፋሉ ተብሎ ነው የሚጠበቀው። ከነዚህ 30 ሺዎች ውስጥ 35% ወጣቶቹ ደግሞ ከእስልምናና ከኦርቶዶክስ ቤተክርስቲያን የሚገኙ እንደሆነ ነው መረጃዎች የሚጠቁሙት። ስለዚህ ከነዚህ ሰዎች ውስጥ ደግሞ ከሱስ በጸዳ እንደገና ደግሞ እግዚአብሔር እንዲያገኛቸው ጌታን እንዲቀበሉ ወደ መንግስቱ እንዲቀላቀሉ የሁላችንም ጸሎት ያስፈልጋል ማለት ነው። በዚህ ፕሮግራም ላይ ስኬት እንዲሆን፣ ምንም አይነት ችግር እንዳይፈጠር የሁሉም ክርስቲያን ኃላፊነት እንደሆነ ለማሳሰብ እወዳለሁ። እንግዲህ ይህንን ፕሮግራም ይዤላችሁ የቀረብኩት አሹ ዊነር ነበርኩኝ። ሰብስክራይብ በማድረግ ቤተሰብ ሁኑ። ቀሪዎቹን ፎቶዎችም እንድትመለከቱ እጋብዛለሁ። መልካም ጊዜ። ተባረኩ።
ነው።